አመታዊው ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር ውድድር በአፍሪካ ትልቁ የጎዳና ላይ ውድድር ነው። ሻለቃ ኃይሌ ገብረስላሴ ከ2000 ሲድኒ ኦሎምፒክ ድል ማግስት የዛሬ 24 ዓመት ከፒተር ሚድልብሩክና ቢማስፊልድ ጋር በመሆን የመሰረተው ውድድሩ ኢትዮጵያን ባንዲራ ባለም አደባባይ በኩራት ያውለበለቡ አያሌ አትሌቶችን አፍርቷል። ራስ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ብራን ያደረ፣ ወርቅነሽ ኪዳኔ፣ ውድ አያሌው፣ የዓለም ዘርፍ የዋላው፣ ታምራት ቶላ፣ ጸጋዬ ከበደ፣ ሀጎስ ገብረሕይወት፣ ሰለሞን ባረጋ፣ ሙስነት ገረመው፣ ጽጌ ገብረሰላማ እንዲሁም ትግስት ከተማ ይህንን ውድድር ካሸነፉት ዝነኛ አትሌቶች መካከል ናቸው። ወጣቶቹ መዲና ይሳ፣ መልክናት ውዱ፣ ቢኒያም ማሪ፣ መገርቱ አለሙና ሌሎች ደግሞ በመድረኩ ራሳቸውን ያስተዋውቁ አትሌቶች ናቸው። የዚህ ውድድር አካል የሆነው የ24 ሳፋሪኮም ታላቁ ሩጫ 40 ምንጭ የ7 ኪሎ ሜትር ውድድር ስቴግሪን 40 ምንጭ ወይም የ40 ምንጭ አረንጓዴነት እናስቀጥል በሚል መሪ ቃል በአርባ ምንጭ ከተማ ተከናውኗል። ለአርባ ምንጭ ከተማ የበኩር በሆነው ውድድሩ አትሌቶችና የውጭ ሀገር ዜጎችን ጨምሮ ከ2700 በላይ ሰዎች ተሳትፈዋል። በወንዶች የውድድሩ አሸናፊ አትሌት ፋሲካ አየለ በዚህ መድረክ የመጀመሪያ ተሳትፏቸውን በማድረግ በክለብ ለመታቀፍ ከወላይታ ዞን አርባ ምንጭ ከተማ ከገቡ ታዳጊ አትሌቶች መካከል ነው። አትሌት ፋሲካ የአርባ ምንጭ መልካም ድር አቀማመጥ ለስፖርቱ የተመቸ እንደመሆኑ መሰል ውድድሮችን ማከናወኑ ፕሮጀክቶችንና ጀማሪዎችን በማነሳሳት አዳዲስ አትሌቶችን ማፍራት እንደሚያስችል አስገንዝበዋል። የህዝብን አንድነት ባማከለ መልክ እዚህ ባዘጋጀው ውድድር በጣም አሪፍ ነበርና ህዝብ ለህዝብ የሚተዋወቅበት ህዝብ ለህዝብ የሚግባባበትን ስለተፈጠረ በጣም አሪፍ ነውና በዚህ ውድድር ደስ የሚል ነገር አግኝቻለሁ። ብዙ አትሌቶች መገኛ ነች እና እኔም እንደነዛ ታሪክ ሰሪ እናም እየሰራው ደግሞ ሀገሬን ለማስጠራት እናም ክሮ ሀገር ለማስጠራት እና ያው እየሰራው ነው። እኔም እንደሌሎች ታሪክ ፈጣሪ ለመሆን እየሰራው እገኛለሁ። ሰለሞን ባረጋና ሙክታር ድሪስ ናቸው ወደ ሩጫ ገባው የሚለው መክሊት መኮንን ደግሞ ወላይታ ሶዶ ከሚገኘው በረከት ገብሬዋ የእርሻ ፕሮጀክት የመጣ አትሌት ነው። የመጀመሪያው የጎዳና ላይ ውድድሩ የሆነውን ይህንን ውድድር በሶስተኛነት አጠናቋል። በቀደመው ጊዜ ከ17 ዓመት በታች የኢትዮጵያ ፕሪምየር ሊግ ለወላይታ ድቻ ተጫዋች እንደነበር የሚያስታውሰው መክሊት ከእግር ኳስ ባስኮበለለው የአትሌቲክስ ስፖርት ሀገርና ወገኑን ባለም አደባባይ ለማኩራት የሚያደርገው ግስጋሴ ከዚህ እንደሚጀምር ተናግሯል። አሪፍ ነው። ለምን አትሌቲክስ አንዱን አይቶ ነው የሚነቃቀው እና ይህንን ያ አትሌት በደንብ ይሰራል ብዬ ተስፋ አረጓለሁ። አየር ንብረት አሪፍ ነው፣ ዳጌታማ ነው፣ ምርጥ ነው። ከሰሩ ይለወጣሉ ብዬ ተስፋ አረጋለሁ፣ ተስፋ ካልቆረጡ። ከዚህ በፊት ደቡብ ሻምፒዮናም እዚህ ከተማ መጥቼ አሸንፌ ሄድኩ። በጣም ደስ ይላል። ሁሌ አርባ ምንጭ መጥቼ የድል ካባ ተጎናጽፌ ነው የምመለሰው። ደስ ብሎኛል። በቱሪዝም ሚኒስቴር ሚኒስትር ዴታ አቶ አክሊሉ ታደሰ በበኩላቸው ታላቁ ሩጫ በአርባ ምንጭ መንግስት ለኮንፈረንስ ቱሪዝም፣ ስፖርት ቱሪዝምና የአገር ውስጥ ቱሪዝም የሰጠው ልዩ ትኩረት አካል መሆኑን ተናግረዋል። ውድድሩ ተተኪ አትሌቶችን ከማፍራት ጎን ለጎን የበርካታ ታሪካዊ፣ ባህላዊና ተፈጥሯዊ መስህቦች ባለቤቱ አርባ ምንጭን የማስተዋወቅ አላማ እንዳለውም ተናግረዋል። ይሄ ሀገር በጣም የብዙ ሀገራት ጥርቅም የቱሪዝም ሀብት አብሮት ያለ ነው። ፈጣሪ ይህንን አድሎናል። ይህንን እድል ግን ኤክስፕሎይት ማድረግ ማስተዋወቅ፣ ዜጎችም ይህን ሰፊ ሀገር ይህንን ትልቅ ሀገር መጎብኘት ማየት ይጠበቅባቸዋል። ሶ የሀገር ውስጥ የጉብኝት ባህላችንም እያደገ እንዲሄድ ጥሬን ማስተላለፍ ፈልጋለሁ። ከኢኮኖሚክ ጥቅሙ በላይ ኢትዮጵያን ያለንን ትስስር እያጠናከረ ይሄዳል። የሀገሪቱን ትራንዛክሽን እያጠናከረ ይሄዳል። በዚህ ሂደት ደግሞ ትልቅ ሀገር፣ የበለጸገ ሀገር ለመሆን ሰላም የሰፈነባት ሀገር ለመሆን የምናደርገው ጥረት ላይ አንድ ትልቅ አስተዋጽኦ የሚያደርግ ይሆናል ማለት ነው። ኢትዮጵያ ከቱሪዝም ዘርፉ በዓመት 3 ቢሊዮን ዶላር ገደማ እንደምታገኝ መረጃዎች ይጠቁማሉ።